ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ለበዓልም ሆነ ለልዩ ልዩ ምክንያት ከባህር ማዶ በገንዘብ አስተላላፊዎች በኩል የተላከለውን ገንዘብ ከቅርንጫፎቻችን ሲቀበሉ በስዊፍት አድራሻችን ሲቢ ቴታ ገቢ ሲደረግሎ እንዲሁም የውጭ አገር ገንዘብ ሲመነዝሩ ባንካችን ከታሳሳ 1 እስከ ካቲታ 15 2013 ዓ.ም ተመረደረስ በሚቆየው የ21ኛው ዙር ይቀበሉ ይመንዝሩ ይሸለሙ ፕሮግራሙ ዘመናዊ የቤት አውቶሞቢል ባለ 3 እግር ተሽከርካሪዎች እንዲሁም ላፕቶፕ ኮምፒውተሮችን አሸናፊ የሚያደርጉት የጣ ቁጥር በስልኮ ይደርሶታል። ከምን ጊዜ ማጋሮ በቀረበለት ገጸ በረከት ባለድል ይሁኑ ይቀበሉ ይመንዝሩ ይሸለሙ። መልካም የጥምቀት በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።